ትንሽ እሱ ጋር እንዴት ነው ሪኮንሳይል እንደናደርገው አራውድ ዘውሻ መሰለ ወይ የሚለው ነው። ሌላው የጥናቱ ተሳታፊዎች ወደ ሌላ ሲጠቁሙ ነው የማይብዙ ጊዜ ወይ ከአቅራቢው ይሁን ወይ ከሌላው አለም መሪዎቻችን እንዲህ ያደርጉ። ግን ስነገር እንደሰማው ሰዎቹ ቶፕ ሊደርስ እንደሆኑ ከቤተ እምነቱ ቶፕ ሊደርስ ማዕከል እንደሆኑ ነው እና የእኛ ስህተት ይሄ ነው የሚለውን ነገር አላየውም። ተቋምነትን ነው ለምሳሌ መሪዎቻችን ከምሩ ፋንታ እኛ መሪዎች እንዲህ ብናደርግ ራስን ምሳሌ ማድረጉ ነገር አላየውም። ሌላው ደግሞ ከተማ ተኮር ባንድነት ብዙ ጊዜ ሲቆነን አይቻለሁ። አዲስ ኢላንግን ስንመለከት ከተማ ከተሜነት ብቻ ነው እንጂ መጥፎ የሆነው እነ ጳውሎስ ኮሮምን ለመድረስ የሞት ሽርክትን ነው ያደረገች። ስለዚህ ከተማ ላይ ብቻ መቀረቱ ተደጋ አይደለም የሚባል የተሻለ አይሆንም ወይ? ምክንያቱም ከተማን እነዚህ ከሺ መሬት የሚባሉ ቦታዎችን መያዝ ለፖለቲካው ብቻ ሳይሆን ለወገን ስርጭትም በጣም ጠቃሚ ነው። እንዳውም ወደዛኛው ግብአት ስለሚሆን ያን ይታያል የምለው ነገር ነው። ሌላው በጣም ጠብቅ የነበረው ሎሌመሪነት ከኢትዮጵያ ቤተክርስቲያን ውስጥ ዱሮ ምን እንደሚመስል ኢንዲኬሽን አልነበረ እና ሙሳስ በጥናቱ ላይ ተንደርሼ ማለት ነው በሌላ ታሪክ ላይ ሳይሆን በጥናቱ ላይ ቆሜ ስጠይቅ የኢትዮጵያ ቤተክርስቲያን ከምትጀምሮ የአገልጋይ ሎሌነት ችግር ነበራት ወይስ ሄደች ጥሮ ሲያደረገ? ያ ከሆነ ታሪክ ራሱ የሚነግር ስለሚሆን ብዙ ጊዜ እንድንማረው ወደፊት ለምንድን ነው እንዲሁ ትንሽ የተጠቆም የፍንቱ የተደረገ ነገር የጠፋውና ወይስ ከመጀመሪያው ነው እኛ የአገልጋይ ወለነት ችግር የነበረብን በኢትዮጵያ ቤተክርስቲያን የሚለው ለመጠየቅ ነው። አመሰግናለሁ። ማመስገን ይቀረኛል። ዶክተርን ለማመስገን እንፈልጋለን። እንደዚሁም የተሻለ ወጣ አገልግሎት ዘርፈን እና መዝሙር ደረጃን እና ቤተሰባን ለማመስገን እንፈልጋለሁ። ትልቁ መነሻዎቻችን እነሱ ስለሆኑ የተለያዩ ጥያቄዎችን ሊመልስ አንፈልግም፣ ግን ሊብራራል የሚገባ መሰረታዊ ነገር ማየት ነው የምፈልገው። ዶክተር ባቀረበው አንድ በጣም አሳሳቢ ነገር ታይቶኛል። ኦርቶዶክሶች ጋር ያለው ግጭት፣ ሙስሊሞች ጋር ያለው ግጭት፣ ወንጌላውያን ጋር ያለው ግጭት ምን ያህል አሳሳቢ ነገር እንዳለን በጣም አሳይቶናል። አንድ ጸሐፊ ዘመኑን የመሰለው ባህያ ነው። ባህያ ላይ ፋንዲያ መጫን ይቻላል፣ ወርቅ መጫን ይቻላል እና ተጠያቂው የጫናት ነው የሚሆነው። በዚህ በተመሳሳይ የጫን ያለው ነገር ባህያው ላይ ምንድን ነው የሚለውን እንድናስብ የዝግጅት በጣም ረድቶናል ብያምናለሁ። ግብስታዩ የሚያለፈው እንደ መፍትሄ ከቀረቡት ነገሮች ውስጥ ደቀ መዝሙር አለመሳት የሚል ነገር ተደጋግሟል። እናንዳንድ ጊዜ ስለለመቁ ቃሉ ክሊሼ የሆነ ስለማስብ ደቀ መዝሙር ራሱ ምንድን ነው የሚለው ነገር ሊገባን በሚችል መንገድ ቢብራራልን ጥሩ ነው ብዬ አስባለሁ። አሁን ካለው ሂደት የተነሳ በቤተክርስቲያናት የሚሰባሰቡት አብዛኞቹ በማደግ ላይ ያለ የወንጌላውያን ቁጥር ምናልባት ጥናቱ ባያጣቀምንም ያልዳኑ ሰዎች ወይም ዳግም ያልተወለዱ ሰዎች ቁጥር ከላይ ከታች አድጎ የሚሄድ ዝንባሌ እንዳለ ቢመስልስ በመሪዎችም ዙሪያ ይኸው አይነት አካሄድ በመመሪያ ጭምር ያለ ከሆነ አሁን እየሰራን ያለነው ሁሉም ነገር በመሪዎች እጅ ነው የሚለው ትንሽ የተጓደለ ነገር ሊኖር ይችል ይሆናል ብዬ አስባለሁ። በቅርብ አቶ ጳውሎስ ፈቃደ በሚያወጣው መጽሐፍ ላይ አንድ ያየሁት ነገር አለ። በሩስ ስብከት ላይ አድማጮች 10% ብቻ የተሰበኩትን ይረዳሉ፣ 20% የተሰበከው ያገባል ይገባሉ፣ 70% ደግሞ ምንም አይገባቸው። ስለዚህ በዚህ አይነት ሂደት ውስጥ ባለ ግንዛቤ በምንም ሳይናቸው ተመካከለሚያባቸው በሰጠ ጥያቄዎቹ የሰጠቸው ተሳታፊዎች ኢትዮጵያ ውስጥ በሰባት ሊደርሽፕ ላይ ተንተርሰው ነው ጥያቄ ተጠየቁት የሚል አሁ ሚሱ ምክንያቱም መጀመሪያ ችግሮችን እንዳስሱ እና ከዛ በኋላ ደግሞ ሎሪያዊ አመራር ምን አይነት መፍትሄ ሊሰጥ ይችላል የሚለው የተጠየቀው። ስለዚህ በግሉም አዎ። ሁለተኛው ወገን ወንድም የጠየቀው ጥያቄ አምስት መሪዎች ምን ያህል ኢትዮጵያን ይወክላሉ የሚል
በአምስት መሪዎች በደንብ ይወቀራሉ ማለት ብቻ። ለምንድነው? አንደኛ ከሪፕሬዘንቴሽናቸው ከውክልናቸው አንጻር እንደው ቤተክርስቲያኖቹ እንደነገራችሁ 80% መሪዎች 80% ምዕመናን የሚወክሉ ሰዎች ናቸው። አንደኛ ሁለተኛ በቤተ እምነት ደረጃ ያሉ ናቸው። ይሄ ሪፕሬዘንቴሽን ብቻ ሳይሆን ኳሊቴቲቭ ስተዲ የሚባለው ፒኤችዲ በኢትዮጵያ ላይ መስራት ይቻላል። ለምሳሌ አንድ የወጣቱን ታሪክ ያላቸው ከተሰሩ ፒኤችዲዎች መካከል ፕሮፌሰር ባንቶክ የሰሩት ጥናት የሰሩት ሪሰርች በአስር ኢንተርቪውስ ላይ ተንተርሰ። ስለዚህ ምንድን ነው የሚፈለገው የሚለው የኳሊቴቲቭ ኢንተርቪው አፕሮች እንዲመጣው ስለዚህ ይወክላሉ እያስባለሁ። ግን እንደገና ገብቶ ጥንካሬ ድካም ይኖረዋል ወይም ማለት ይቻል ይሆናል። ግን ከፕሬዘንቴሽን አንጻር ችግር አይኖረዋል። ሌላው ጥያቄ ለምን እንደሆነ ምዕመናን ያልተጠየቁት ጥያቄ የቀረው ለመሪዎች ብቻ ነው እና ይህ ገቢ ነው ወይ ደግሞ ምን ያህል መሪዎችን ጠንካራ ያደርገዋል የሚል ነው። ምንድነው እሱ? መሪዎች ስለ ራሳቸው የሚመጡት ስለ ራሳቸውና አብረዋቸው ስላሉት መሪዎች የሚረዱትን መናገራቸው አንዱ የጥናት መንገድ ደግሞ ምዕመን ውስጥ ምን ይላል ማለት ደግሞ ሌላው ጥናት ነው። ሁለቱም ማቀራቀር ደግሞ ሌላው ጥናት። ስለዚህ እኔ ከጊዜው የተነሳ ስለዚህ እኔ የተጠቀምኩበት መንገድ የመጀመሪያው መሪዎች ስለ ራሳቸው ምን ይላል፣ መሪዎች ስለ መሪነት እየሰሩ ስላሉት ስራ ምን ይላል የሚለውን ለማየት ተጠቀምኩ። ቀርበው እዛ አይተውታል፣ ኖረውበታል እንደየ